ሰላም ጤና ይስጥልኝ። ውድ ኪዶ አበሻ ቻናል ተመልካቾች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬ ደግሞ ይሄን የምታዩትን የሚያምር ፓስታ በዶሮ እንዴት አድርጌ እንዳዘጋጀሁት ቪዲዮውን ይዤላችሁ መጥቻለሁ። እዩት እንዴት እንደሚያምር እና የሚያስፈልጉትን ነገሮችም እዚህ ጋር ደርድሬ ያለሁኝ ሁሉንም ያው እዚህ ጋር አዘጋጅቻለሁ። ፓስታውን ቀቅዬ አዘጋጅቻለሁ። ፓስታው እንደምታዩት ቀጫጭኑ ፓስታ ነው። ወፍራሙ ፓስታ ስለማልወድ ነው እኔ ቀጫጭኑ ነው የምጠቀመው ብዙ ጊዜ። እናንተ የፈለጋችሁትን አይነት ፓስታ መጠቀም ትችላላችሁ። ቀቅዬ ውሃውን አንጠፍጥፌ ነው ያስቀመጥኩት እንደምታዩት። እና እዚህ ጋር ዶሮም አለኝ። ዶሮውን ደግሞ አገንፍየዋለሁ። ነጭ የሆነው ለምንድን ነው ካላችሁ አጥንቱን አውጥቼ ትንሽ ጨውና ውሃ አድርጌ አገንፍየዋለሁ ማለት ነው። እዚህ ጋር ደግሞ 2 ራስ ነጭ ሽንኩርት የተፈጨ በደቃቁ የተፈጨ አለኝ። እዚህ ጋር ግማሽ ሽንኩርትና ግማሽ 2 ቃሪያ አለኝ በቁመቱ የተከተፈ ነው። እዚህ ጋር የምታዩት ደግሞ የአበባ ጎመን ነው። አበባ ጎመንንም ልክ እንደ ዶሮ በጨው አገንፍየዋለሁ፣ ጊዜ እንዳይወስድብኝ እዛ ጋር ስጠብስ ምናምን አገንፍየዋለሁ ማለት ነው። ይሄ ደግሞ ሳይገነፈል ምን ሳይል የተቆረጠ ሽንኩርት የሽንኩርት እና ካሮት ነው። ሽንኩርቱ ይኸውላችሁ አሳያችኋለሁ። እኛ ኢትዮጵያ ውስጥ እንግዲህ ገና ሲደርስ የሚነቀለው ሽንኩርት ማለት ነው። እስቲ ቆይ ላሳያችሁ። ካሮቱን በመፈቅያ ነው የፈቀፈኩት። የዚህ አይነት ሽንኩርት ማለት ነው። ቅጠሉን ቆርጬ የተጠቀምኩት ቅጠሉ ብቻ። ይህ ሽንኩርት ነው ገና እንትን ሳይል የሚነቀለው ሽንኩርት መሰለኝ። እና እነዚህን ተጠቅሜ ነው ማዘጋጀው። በጣም ነው የሚጣፍጠው። በጣም ደስ የሚል ፓስታ እናዘጋጃለን። ዛሬ በመጥበሻ ነው የምሰራው። መጥበሻችንን እንጥድና መጥበሻችን ላይ ዘይት እናደርጋለን። ዘይቱን እናግለዋለን። ዘይቱን ከጋልን በኋላ ዶሮውን እንጨምርና ዶሮውን እንጠብሰዋለን። ዶሮውን ቢያንስ ቀላ ነገር እስኪልልን ድረስ እንጠብሰዋለን። እንደነገርኳችሁ ዶሮው ላይ ጨው ስላደረግኩኝና ስላገነፈልኩት ጨው አላደርግም። ሁለተኛ ነገር ገንፈል ስላደረግኩት አሪፍ ጣዕም ነው የሚሆነው። ምንም ችግር የለውም ማለት ነው። ጊዜ አይወስድብኝም። ነገር ግን አገንፍላችሁ በደንብ ውሃውን ማንጠፍጠፍ አለባችሁ። ምክንያቱም በዘይት ስጠብሱት ከነ ውሃው ስታረቡት ይረጭባችኋል። ልክ በዚህ መልኩ መጋልና ለመጋሉን ጋዛችን ዘይታችን ቼክ እናደርጋለን ማለት ነው። ዶሮ በጣም ነጭ ሆነ። ያው ነግሬያችኋለሁ፣ ስለቀቀልኩት ነው ስላገነፈልኩት ነው። ከዛ በኋላ በዶሮችንን በደንብ አድርገን እንጠብሰዋለን። መጀመሪያ ሽንኩርት ወይም ቃሪያ አናደርግም፣ ምክንያቱም ዶሮ እንዲጠበስልን ሽንኩርት ወይም ቃሪያ፣ ሌሎች ነጭ ሽንኩርቶች ቀድመን ካደረግን ግን እንደ ወጥ ይሆንና ዶሮችን በምንፈልገው ከለር ላይ ይጠበስልን ስለሚችል መጀመሪያ ዘይት ብቻ በማድረግ ዶሮችን እንጠብሰዋለን። ከዛ በኋላ ሌሎች ነገሮች የምንጨማምረው። ሁለተኛ ነገር ደግሞ ሌሎች ነገሮች ብዙ ረዥም ሰዓት አይወስዱም፣ ወደው ክትት ክትት ስለሆነ የምናደርጋቸው ዶሮ ነው ረዥም ሰዓት የሚወስደው እና ለረዥም ሰዓት መጠበስ ያለበት ዶሮ ስለሆነ ቀድመን ዶሮ ነው የምናስገባው ማለት ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ወደ ቤተሰቤ እንዲቀላቀሉ ጋብዛለሁኝ እና ከጎን ያለችዋን የደውል ምልክቷን በመጫን በተለያየ ጊዜ ቪዲዮ ስለቅ ከማንም በፊት ቀድሞ ይደርሳችኋል ማለት ነው። እንዲሁም ቪዲዮዎችን ከወደዷቸዋቸው ላይክ፣ ሼር በማድረግ ሌሎችም የተለያዩ ቪዲዮዎች አሉ የተለቀቁ የፓስታ በአትክልት ለምሳሌ ያለ ሌሎች ወጣወጦችም አሉ የጾም የፍስክ የሆኑ ወጣወጦች ገብታችሁ ማየት ትችላላችሁ። እና እንደተለመደው ኮሜንታችሁና ላይክ ማድረጋችሁን እንዳትረሱ። የእናንተ ኮሜንት ለእኔ ብርታት ስለሆነ ኮሜንት ማድረጋችሁን፣ ማንኛውም ጥያቄ ካላችሁ መጻፍ ትችላላችሁ ማለት ነው። ሌላው ሁሌም ጊዜያችሁን ሰውታችሁ ከጎን የሆናችሁ ለምታበረታቱኝ፣ ቪዲዮን እያያችሁልኝ የተለያዩ ኮሜንቶች ለምትሰጡኝ እጅግ በጣም አመሰግናለሁ። ፈጣሪ አክብርልኝ። ሁሌም እንደምለው አክብራችሁኝ ቪዲዮዬን አይታችሁ ኮሜንት ለምትጽፉልኝ በጣም በጣም አመሰግናለሁ። እሺ፣ እንደምታዩት ዶሮውን ልክ በዚህ መልኩ እንጠብሰዋለን ማለት ነው። ትንሽ ወደ ቀላ እስኪል ነገር አድርገን ብንጠብሰው ምንም ችግር የለውም፣ ምክንያቱም የተቀቀለ ስለሆነ አይደርቅም። ከዛ ልክ እንደዚህ አይታችሁታል፣ ከለሩ መጀመሪያ የነበረው አሁን ቀላ ነገር ነው ያለው ዶሮ። ስለዚህ የምናደርገው ምንድን የተፈቀፈቀ ነጭ ሽንኩርት አለ የሚያችኋለው፣ እሱን እናደርጋለን። ነጭ ሽንኩርቱን እናረግና ነጭ ሽንኩርቱን ካደረግን በኋላ ለ2 ደቂቃ እንጠብሰዋለን። ነጭ ሽንኩርቱን ብቻውን ማለት ነው ከዶሮ ጋር። ከዛ በኋላ ለ2 ደቂቃ ነጭ ሽንኩርቱን ከጠበስን በኋላ አበባ ጎመኑ ነው የምናደርገው። አበባ ጎመኑን እናደርግና አሁንም እንደዛው ለ3 ለ2 ደቂቃ እሱንም እንደዛው እንጠብሰዋለን። ትንሽ
ከሶስት ከሁለት ደቂቃ ማለፍ ብታደርጉት ጥሩ ነው። አበባ ጎመኑ ጥሬ ማይወድ ሰው አለ። አበባ ጎመን እና ትንሽ ቀላ እስኪል ድረስ አበባ ጎመን ራሱ እንደ ዶሮ ጠበስ አድርጉት። በጣም የሚጣፍጥ የፓስታ አሰራር ነው። በጣም ትወዱታላችሁ። እንደውም በጣም ቀላል አሰራር ነው። ሁላችሁም እንደምትሞክሩት እና አስተያየታችሁ እንደምትጽፉልኝ ተስፋ አደርጋለሁ። ልክ እንደዚህ አድርገን አበባ ጎመኑን ሁሉም አንድ ላይ አደባልቀን ሽንኩርቱንም አንድ ላይ አድርገን ከጠበስን በኋላ የምናደርገው ምንድነው? ሌሎቹን አትክልቶች ደግሞ እናደርጋለን ማለት ነው። ሽንኩርቱ በጣም ቶሎ ስለሚበስል ረዥም ሰዓት አንጠብሰውም፣ ለትንሽ ሰዓት ነው የምንጠብሰው። ካሮቱም እንደዛው እንዳያችሁት በቀጫጭኑ ነው የከተፍኩት። መፈቅፈቂያ ነው የፈቀፈቅኩት። ካሮት መፈቅፈቂያ አለ አይደለ? በሱ ነው የፈቀፈቅኩት። ስለዚህ ሽንኩርቱ በጣም ጊዜ ስለማይወስድ ቀደም አድርገን ካሮቱን እንከትና ከዛ ሽንኩርቱ እናስገባለን ማለት ነው። በዚህ መልኩ በነገራችን ላይ ፓስታ ብቻ አይደለም ሩዝ መስራት ትችላላችሁ። እንደዚህ መኮሮኒ መስራት ትችላላችሁ። የፈለጋችሁትን ነገር አንድ ላይ አድርጋችሁ በዚህ መልኩ ሰርታችሁ መጠቀም ትችላላችሁ ማለት ነው። ከፈለጋችሁ እናንተ ስጋውን ዶሮውን ማለት ነው በዛ ማድረግ ትችላላችሁ። አጥንቱን አውጥቼዋለሁ። አጥንት የለውም ደረቅ ነው ማለት ስጋውን ብቻ ነው የተጠቀምኩት። ይሁት እየተጠበሰ ነው፣ በደንብ ተጠብሷል። ጎመኑ ራሱ በቃ እንደዚህ ሲሆን በጣም እኔ እንትን አበባ ጎመን ጥሬውን ስለማልወድ ነው ትንሽ ጠበስ እንዲል ፈልጌ ነው። እናንተ ግን ካልፈለጋችሁ ትንሽ ብቻ ለብ ለብ ማድረግ፣ ምክንያቱም ስለተቀቀለም ይህንን ያህል ረዥም ሰዓት መጥበስም ላያስፈልጋችሁ ይችላል ማለት ነው። ከዛ የምታደርጉት ሽንኩርትና ቃሪያ ታደርጋላችሁ። የከተፍኩት ያያችሁት ሽንኩርትና ቃሪያ አለ። በነገራችን ላይ እዚህ ጋር ቁንዶ በርበሬ መጠቀም ይቻላል። እኔ ቁንዶ በርበሬ ያልተጠቀምኩት ልጅ ስላለኝ ልጄ እንዲበላልኝ ስለምፈልግ ነው። ከዛ ጨው እናደርጋለን፣ የሚያስፈልገንን ያህል ጨው። እንዲሁም ማጂ እናደርጋለን፣ አንድ ማጂ እናደርጋለን። ሩዝ እና ፓስታ ስንሰራ ማጂ ብንጠቀም አሪፍ ነው፣ አሪፍ ጣዕም ይሰጠዋል። ከዛ ካሮቱን እናደርጋለን። እነዚህን ካሮቱን እና ሽንኩርቱን ከጨማመርን በኋላ የሽንኩርት ቅጠሉ ማለት ነው ረዥም ሰዓት ማማሰል አይኖርብን፣ ምክንያቱም ውጥት ይላልና ቶሎ ስለሚበስል ሌሎቹን ነው እንጂ ማብሰል ቢኖርብን እነዚህን ቶሎ ስለሚበስሉ ብዙ ማብሰል አይጠበቅብንም። ስለዚህ ቶሎ እንከታለን ፓስታችንን ማለት ነው። በዚህ መልኩ አድርገን ትንሽ ጠበስ ካደረግን በኋላ እንደነገርኳችሁ ቁንዶ በርበሬ መጠቀም ይቻላል። ቁንዶ በርበሬ ያስፈልጋል። ትንሽ ሩዝ ላይ ፓስታ ላይ ትንሽ ብትጨምሩ ችግር የለውም። ከዛ ትንሽ ትንሽ እየጨመርን እናደበላልቀዋለን። በሁለት ማንኪያ ከፈለጋችሁ መጠቀም ትችላላችሁ፣ ግን እኔ በጣም ስላላቦካሁት ፓስታዬን እንደፈለግኩ ባማስለው ምንም አይሆንም። በጣም አልበሰለም። ፓስታ ስትቀቅሉ በጣም አታብስሉ። ደቂቃ ይህን ያህል ብዬ አልነግራችሁ፣ ምክንያቱም ልክ እንደ የፓስታው አይነት ይለያያል ሰዓቱና። በጣም ባታበስሉት አሪፍ ነው። በጣም ካላበሰላችሁ ልክ እንደኔ ሁላችሁ እንደፈለጋችሁ በነፃነት አማስላችሁ እንትን ትላላችሁ። በጣም ከበሰለ ግን ይቦካባችኋል እና እኔውም በጣም ስላላበሰልኩት በነፃነት ሁላችሁ እንደዚህ አድርጌ ትንሽ ትንሽ እየጨመርኩ እያማሰልኩ እያደባለኩኝ ትንሽ እጠብሰዋለሁ። ፓስታውን ካደረግኩ በኋላ ራሱ ትንሽ እጠብሰዋለሁ፣ ወደ ጋዙን አላጠፋውም። ፓስታው ከገባ በኋላ ከአትክልቱ ጋር ከዶሮ ጋር ካደብላለቁ በኋላ ትንሽ ሰዓት ፓስታውን ጠበስ አደርገዋለሁ።
ልክ እንደዚህ ያደረግን እናደብላልቀዋለን በደንብ። ፓስታውን በጣም ካላበሰላችሁት እንደዚህ የሚፈልጋችሁት የምታረጉት ምንም አይሆንም። እና እኔ ትንሽ መጥበስ ፈልጋለሁ ፓስታውን ራሱ አንድ ላይ አርጌ በደንብ ጣዕሙ ይገባበታል ወደ ውስጡ ወደ ፓስታው ምን አሪፍ ይሆናል። እናንተም እንደዚህ አርጋችሁ ሰርታችሁ እንደምትበሉ ተስፋ አደርጋለሁ። ቪዲዮ እንዴት እንዳያችሁት አስተያየታችሁን ጻፉልኝ። ከወደዳችሁት ደግሞ ለጓደኞቻችሁ ላይክ ሼር ማድረግ እንዳትረሱ። ስለተከታተላችሁኝ ጊዜያችሁን ሰውታችሁ ስላያችሁልኝ እጅግ በጣም አመሰግናለሁ። እንዴት አገኛችሁት? በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው። በጣም አመሰግናለሁ ስለተከታተላችሁኝ። ይኸውላችሁ ይሄን ይመስላል ላይክ ሼር ማድረግ እንዳትረሱ። ሰላም ሁኑልኝ። ባይ ባይ።